ለ2017 የትምህርት ዘመን 41 ትምህርት ቤቶች መታገዳቸውን የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን በትላንትናው ዕለት በሰጠው ጋዜጣዊ መግለጫ አስታውቋል። የትምህርት ተቋማቱ የትምህርት ፖሊሲውን ባለመጠበቅና ደረጃን ባለማሟላታቸው እንዲሁም በሌሎች ምክንያቶች ለ2017 ዓ.ም የትምህርት ዘመን እንዳያስተምሩ መደረጉን ጨምሮ ባለስልጣን መስሪያ ቤቱ ገልጿል። ከዚሁ ጋር የተገናኙ ቁጥራዊ መረጃዎችን ደግሞ አጋራችኋለሁ። ከእንግዳችን ጋር ቆይታችን ይቀጥላል። አቶ ገብሩ እንኳን ደህና መጡ። አመሰግናለሁ። ከእርሶ ጋር ቆይታችን ይቀጥላል። ከዚሁ ጋር የተያያዘች አንድ አጠር ያለች መረጃ አለች እና እሷን አጋርቼ ወደ እርሶ እመለሳለሁ። እርሶ የሚከታተሉ በአዲስ በርካታ የግል ትምህርት ቤቶች ይገኛሉ። ከ1,559 በላይ የሚሆኑ የግል ትምህርት ቤቶች ናቸው በአዲስ አበባ ከተማ ውስጥ የሚገኙት። እነዚህ ትምህርት ቤቶች ደግሞ ለበርካቶች አሁንም ድረስ የመማሪያ ገበታ ሆኖ እያገለገሉ ነው የሚገኙት። ከ12,263 በላይ ተማሪዎች በእነዚህ ትምህርት ቤቶች ውስጥ ትምህርታቸውን እየተከታተሉ ይገኛሉ። እንግዲህ እነዚህ አሁን የምናነሳቸው የግል ትምህርት ቤቶችን ነው። ከዛ ባለፈ እንግዲህ ቁጥሮቹን እንደምንመለከተው እዚህ ላይ በእነዚህ ትምህርት ቤት ብቻ አይደለም፣ አሁን ላይ በተለይ 41 የሚሆኑ ትምህርት ቤቶች በተለያየ ምክንያት ታግደዋል። 35 ቅድመ አንደኛ ደረጃና አንደኛ ደረጃ ትምህርት ቤት ናቸው 35ቱ። የተቀሩት ስድስቱ ደግሞ ሁለተኛ ደረጃ ትምህርት ቤቶች ናቸው አሁን ላይ ለ2017 ዓ.ም እንዳያስተምሩ እገዳ የተጣለባቸው ማለት ነው። እነዚህ 41 ትምህርት ቤቶች በተለያዩ ምክንያት ነው እገዳ የተጣለባቸው ለ2017 ዓ.ም የትምህርት ዘመን ማለት ነው። 14ቱ በትምህርት ፖሊሲ ጥሰት ምክንያት ፈቃዳቸው የተሰረዘ ናቸው። 15ቱ ደግሞ ደረጃን ባለማሟላት ወይም ደግሞ የተቀመጠውን ደረጃ ባለመጠበቃቸው ምክንያት 2017 ዓ.ም ላይ እንዳያስተምሩ የተከለከሉ ናቸው። 6ቱ በስርዓተ ትምህርት ጥሰት ምክንያት እንዲሁ ፈቃዳቸው የተሰረዘ ትምህርት ቤቶች ናቸው ማለት ይቻላል። ከነዚህ ከ41 ትምህርት ቤቶች ባሻገር ደግሞ 43 ትምህርት ቤቶችም በራሳቸው መቀጠል ያልቻሉ ተብለው የተለዩ ናቸው እና እነዚህ 43 ትምህርት ቤቶች በራሳቸው ምክንያት በሚቀጥለው ዓመት ትምህርት የማይሰጡ ይሆናሉ ማለት ነው። እነዚህ ናቸው እንግዲህ ያሉት መረጃዎች። ከእንግዳይ ጋር ቆይታ አደርጋለሁኝ። አቶ ዳኘው ከእርሱ ጋር ቆይታ ላድርግ። መረጃው ምናልባት አስደንጋጭ ነው። በተለይ ትላንትና በርካቶች ሲጋሩትም ነበር እና ይህንን ጉዳይ በአንድ ከተማ ውስጥ ይሄ ሁሉ ትምህርት ቤት በተለይ በአንድ ጊዜ መታገዱ የተወሰነ ድንጋጤንም የፈጠረ ነበር እና እንደው መረጃው ላይ እንደተከታተል ነው ትምህርት ቤቶቹ በቁጥር ብዙ ናቸው ማለት ይቻላል። እንደው ከተዘረዘሩት ምክንያቶች ባሻገር የሚያነሱልን ምክንያት ይኖር ይሆን ያልተጠቀሰ? አመሰግናለሁ። በቅድሚያ በየአመቱ የሚዘጉ ትምህርት ቤቶች በእንዲህ አይነት ጥሰት የሚዘጉ ትምህርት ቤቶች አሉ። ዘንድሮን ያህል በዛ ባይሉም በራሳቸው ጊዜም በየአመቱ የሚዘጉ ትምህርት ቤቶች አሉ። በዚያው ልክ ደግሞ ወደ ትምህርት ለማስተማር ደግሞ ፍቃድ የሚጠይቁ አሉ። አሁን ከአየነው በተጨማሪ በዚህ አመት 162 ትምህርት ቤቶች ለመክፈት ዝግጅት ያደርጉ ግለሰቦች አሉ። ያው ከገበያው የሚወጣለ ከገበያው የሚገባለና ባላንሱ የተጠበቀ ነው የሚሆነው። በአጠቃላይ እነዚህን ትምህርት ቤቶች በርካታ ጊዜ ድጋፍና ክትትል አድርገን መክረንና ዘክረን ማስጠንቀቂያ በቃልም በጽሁፍም ሰጥተን በአንድ በኩል በአጠቃላይ ስታንዳርዱን አንድን ተማሪ ለማስተማር ወይም ደግሞ ተማሪዎችን ለማስተማር ስታንዳርድ መጠበቅ አለበት፣ ማሟላት አለባቸው። ስለዚህ ለመማር ማስተማሪያ ምቹ ትምህርት ቤት ነው ወይ፣ ግብዓቶቹ ተሟልተዋል የሚለው ነገር አንዱ መስፈርት ነው። እሱም በሚፈተሽበት ጊዜ አንዳንዶቹ ትምህርት ቤቶች በጣም በወረደ ሁኔታ የሚገኙ ስለሆነ ቢቀጥሉ ለዜጎች ከሚሰጡት ትምህርት የበለጠ ጉዳት እንደሚያደርስ ስለተረዳን ነው። ምናልባት ስታንዳርድ ወይም ደግሞ ደረጃ ስንል ምን ማለታችን ነው? ከትምህርት ቤት ቅጥር ግቢ ጀምሮ እስከ መጠቀሚያ ቁሳቁስና እስከ ሌሎቹ ግብዓቶች ድረስ ይቀጥላል። ሁሉንም አይነት ግብዓቶች በዝርዝር በስታንዳርድ መሰረት የተቀመጠ 1 2 3 4 ተብሎ ፍቃድም ሲሰጣቸው የተቀመጠ ነው። መልሰንም ኢንስፔክት ስናደርግም እሱን ነው የምንመለከተው። በዚያ መሰረት ብዙ ምክንያቶች አሉ፣ በዛ ውስጥ የተዘረዘሩ ብዙ ምክንያቶች አሉ። የላብራቶሪ እንትኖች፣ ሌሎችም ነገሮች አሉ። በሌላ መልኩ የስርዓተ ትምህርት ጥሰት ወይም ደግሞ የፖሊሲ ጥሰት ስንል ያ ትምህርት ቤት ሲወስድ ፈቃዱን ሲወስድ የሀገሪቱን ፖሊሲና በስሩ ያለውን ስርዓተ ትምህርት ላከብር ብሎ ነው የወሰደው። ተማሪዎችም ልጆችም መማር ያለባቸው በተመሳሳይ ስነ ልቦናና ግለሰባዊና ሀገራዊና ማህበረሰባዊ ጥቅም እንዲሰጡ በተቀመጠላቸው ፖሊሲ መሰረት ነው። እነዚህ ትምህርት ቤቶች የፖሊሲ ጥሰት የሚያደርጉት አንደኛው በተቀመጠው እርከን መሰረት እያስተማሩ አይደለም። ልጆች በተቀመጠላቸው እርከን መሰረት ነው መማር ያለባቸው። ሁለተኛ ደግሞ በተቀመጠላቸው ቋንቋ አይደለም እያስተማሩ ያሉት። በሌላ መልኩ በተቀመጠላቸው ክፍለ ጊዜም አይደለም እያስተማሩ ያሉት። የክፍለ ጊዜ ጥሰት አለ፣ የቋንቋ ጥሰት አለ፣ ሌሎችም ተጨማሪ ጥሰቶች አሉ።
እነዚህን ጥሰቶች እንዲያስተካክሉ ተደጋጋሚ ምክር አንዳንዶቹ ለሁለትም ለሶስትም አመት ምክርና ተክሳስ ተሰጥቷቸዋል። የቃልም የጽሁፍም ማስጠንቀቂያ ተሰጥቷቸዋል። እነዚህ ብቻ አይደሉም የነበሩት። ሌሎቹ ሲያስተካክሉ እነዚህ ለማስተካከል ፈቃደኛ ባለመሆናቸው ከገበያው መውጣት ነበረባቸው። የግድ ተማሪዎቹ በትክክል የማያሳድጉና የማያስተምሩ ከሆነ በሀገራችን አስተሳሰብና ስነ ልቦና የማያሳድጓቸው ከሆነ ከጥቅማቸው ጉዳታቸው ስለሚያመዝን እነዚህ ትምህርት ቤቶች መዘጋት ነበረባቸው። ስለዚህ በዚህ መልኩ ነው እኛ ለመዝጋት የተገደር ነው። ነገር ግን ብዙ ተመክረዋል፣ ብዙ ተዘክረዋል፣ ብዙ ማስጠንቀቂያም ተሰጥቷቸው ነበር። አዎ፣ ለትምህርት ጥራት እንግዲህ ይሄ እርምጃ ወሳኝ ሊሆን ይችላል ተብሎ ይታመናል እና በአንጻሩ ግን ምናልባት ወላጆችንም ተማሪዎችንም ለእንግልት እንዳይዳርግ ስጋቶች አሉና ከዚህ አንጻር የታሰበ ነገር አለ? እንደሚታየው በትምህርት ቤቶቹ ቁጥር ብዛት ሲደረግ አስደንጋጭ ሊሆን ይችላል። ግን የያዙት ተማሪ ቁጥር ሲታይ የሚታየው ነው። በጣም ትንሽ ተማሪዎች ነው በውስጣቸው ያሉት ትምህርት ቤቶቹ። አንዳንዶቹ ትምህርት ቤቶች ከመቶም ሁለት መቶም ተማሪ ያላቸው ትምህርት ቤቶች አሉ። እነዚህ በተለይ በራሳቸው የዘጉ መቶ የሁለት መቶ የቅድመ አንደኛ ተማሪዎች ነው ያሉት እና እነዚህ ተማሪዎች በሌሎች ትምህርት ቤቶች ምንም አይነት እንግልት አይፈጠርም። ሌሎች ትምህርት የመንግስትና የግል ትምህርት ቤቶች እንዲያስተምሯቸው ይደረጋል። ሁሉም የመንግስትና የግል ትምህርት ቤቶች ፍቃድ ያላቸው ሁሉ በአቅራቢያቸው ወላጆች በአቅራቢያቸውና በመኖሪያቸው አካባቢ ልጆቻቸውን የማስተማር እድል አለ። እሱንም እኛ እናመቻቻለን። ወላጆች የሚንገላቱበትም ተማሪዎች የሚንገላቱበትም ነገር የለም። እነሱ መምረጥ ብቻ ነው የሚጠበቅባቸው። የምኖርበት አካባቢ የሚመቸኝ ትምህርት ቤት አካባቢ ብቻ አይደለም፣ የሚመቸኝ ትምህርት ቤት ይሄ ነው፣ እዚህ ትምህርት ቤት ልጅ ማስመዝገብ ፈልጋለሁ ካሉ እኛ ይህንን ለማስፈጸም ዝግጁ ነን። የሚንገላቱት ነገር የላቸውም። አቶ ዳኛው፣ አንዳንድ ጊዜ ከክፍያ ጋር ተያይዞ የሚነሱ ቅሬታዎችም ነበሩና አሁን ደግሞ ከ12 ሺህ በላይ ተማሪዎች ናቸው ቀደም ሲል በተጠቀሱት 41 ትምህርት ቤቶች የሚማሩት እና ምናልባት እነዚህ ተማሪዎች ደግሞ አዳዲስ ትምህርት ቤቶችን መፈለግ ይኖርባቸዋል። ስለዚህ ከዋጋ ጋር ተያይዞ ጭማሪዎች ቢኖሩስ ምን ያህል ቁጥጥር ይደረጋል? በትናንቱ መግለጫ ይህንንም ገልጫለሁ። ማንኛውም ትምህርት ቤት ሲቀበል ቀደም ሲል ሲያስተምር በነበሩት ተማሪዎች ልክ ነው የሚያስከፍለው እንጂ ከዚያ አንድም አምስት ሳንቲም መጨመር አይችልም። ይህንንም በመግለጫችን ነግረናል። የተዘጉ ትምህርት ቤቶችም መረጃቸውን በፍጥነት እንዲሰጡ እናደርጋለን። ይሄ ቅርብ ክትትል እያደረግ እናስፈጽማለን። ወላጆችም ተማሪዎችም የሚገባቸው ስጋት የለም። እነዚህ ትምህርት ቤቶች ቢቀጥሉ ደስተኞች ነበር፣ ግን ስርዓተ ትምህርቱን ካላከበሩ፣ ለልጆች አስተዳደር ምቹ ካልሆኑ እና ሀገርና ዜጋ ካልጠቀሙ መዘጋት የግድ አስፈላጊ ሆኖ ስለተገኘ ነው። ነገር ግን በተዘጉት ትምህርት ቤቶች የነበሩ ተማሪዎች በሚመርጡት ትምህርት ቤት ይማራሉ። ወላጆችም ስጋት መግባት የለባቸውም። ሌላም ጭማሪ ነገሮችና ስጋት የሚል ነገር የሚጨመርበት ነገር የለም። የምዝገባ ጊዜውም የተቀመጠለት ጊዜ ነበር። አሁን ሰኔ ውስጥ ነው ያለ ነው እና ምናልባት አስፈላጊ ሆኖ ከተገኘ የምዝገባ ጊዜን የማራዘም ነገር ሲኖር ይሆን? የምዝገባ ጊዜ የጊዜ ሰሌዳ ተቀምጦለታል። ትምህርት ቢሮ ነው ስልጣን ያለው። ነባር ተማሪዎች ከሰኔ 24 ጀምሮ ይመዘገባሉ ይላል። ነገር ግን እነዚህ ተማሪዎች ትምህርት እስኪጀመር ድረስ በሚያፈላልጉት ትምህርት ቤት አፈላልገን ለማስገባት ዝግጁ ነን። ምንም የሚያሰጋቸው ነገር የለም። ምዝገባው አልፏል የሚል ነገር ሳይሆን በተቀመጠላቸው ትምህርት ቢሮ ባስቀመጠው ምዝገባ ወቅት አዳዲስ ተማሪዎች ይመዘገባሉ ተብሎ በተቀመጠው የጊዜ ሰሌዳ መሰረት ይቀርባሉ። እነሱም በፈለጉት ይመዘገባሉ፣ እኛም በፈለጉት ትምህርት ቤት እንዲመዘገቡ አስፈላጊውን ምቹ ሁኔታ እንፈጥራለን። መልካም፣ በጣም እናመሰግናለን። የአዲስ አበባ ከተማ አስተዳደሩ የትምህርትና ስልጠና ጥራት ቁጥጥር ባለስልጣን ዋና ስራ አስፈጻሚ ዳኛው ገብሩ፣ መልካም ቀን ይሁንልን። አመሰግናለሁ።